ተቀምጥን ይመልሱ ህንጻ እግዚአብሔርን ያፍርሱ ሰውነታቸውን እየቆረጡ ሽንት ቤት አይክተቱ እግዚአብሔር ደግም ፍረጥርበት የሚፈጥርበትን አካል አይዝጉ ሐረመኔ ጋር አይላጉ እስበሳቸው አይዋጉ ከተመለሱ የማይመለስ እግዚአብሔር አይደለም ነጭ ከመልበስ ፍቅርን ነው መልበስ ቤተክርስቲያን ከመሮጥ አንድ ቀን ነው መለወጥ ንገሯቸው ሩጫ ነው የሚወዱት አንደዚህ ከሰጡ የዘላለም ጻድቅ ናቸው መጀመሪያ ልባቸው ለእግዚአብሔር አልሰጡም መስዋዕተ ከወቁርባነ ከይሰመርኩ ለከይላል ሰርቆም ይመጸውታል አምስት ሴት አግብቶም ባለንሳ አባት ነኝ ይላል ህግ አይጠብቁም የሀገር ፍቅር የላቸውም የስደት ፍቅር አልተለያቸውም የፈረንጅ ሽንት ቤት ከማጠብማ ኢትዮጵያን ተፋቅሮ ጥሩ ስራ ሰርቶ መልካም ስራ ተከቶ መልካም ትውልድ አፍርቶ መሄድ አይሻልም ነበር የተወለደውን ስናየው ያሳሳናል ያለቀውን ስናይ ያከሳናል አዎ እሚሰማት ካገኘች ቤተክርስቲያን አሁን ህዝብ አይደለም ምስሉን ነው የቆመ አዎ ምስሉን ነው የቆመው ምስል ማለት ፈረንጅ ሰው ሰርቷል ጅማት የለውም አሻንጉሊት ተብሎ በየሱቁ ቆሟል አሜሪካንም ሰርቷል ጅማትም አደረግነ ብሏል ያቺ ድቅ ጥልቅ የምትለው እንዴት ናት አለ ነፍስ ለመፈለግ ነው የኢትዮጵያ ዘ ከዚህ ምሳሌ ተለታተ ፍቅር ከለለቀፎ ነው ሰላም ሰላም የሚባለው ባፍ አይደለም ሰላማዊ ሰልፍ ይያሉ አስፋልት ሲጠርጉ ከመዋል በቤተክርስቲያን ተሰብስቦ እግዚኦ ማለት ይበልጥ ግን መጀመሪያ ስበሱ ይታረቅ ስበሱ ሰላም ከሆነ ሰላም መሪ ይሰጣል ጌታ ህዝቡ ጠማማ ከሆነ የባሰ ያመጣል ከዘመነ ወሪቱ እንቀዳ ነበር ሰዓት